ስልጡኑን መሳሪያ አደረግነው ፋራ ይላል። ፌስቡክ በተባለ የስልጣኔ ዓለም እንደ ድንቁርና የተመቸው የለም። አቧራ አፉን ከፍቶ እንዳሻው ያናፋል። ስልጣኔም አፍሮ አንገቱን ይደፋል። ምን ምርጫ አለው ሌላ? ፌስቡክ በተባለው የኔትወርክ አውላላ አታይም ፈጽሞ ይሉኝታ ድንበሯን። በኩራት ስትነግርህ ስድነት ነውሯን፣ ግልብነት ቅዠቷን፣ ድድብና ግፏን። እውቀት ተሸማቃ ትዘጋለች አፏን። ኔትወርክ በቀደደው የፌስቡክ ጎዳና ታጅቦ እንደ ታቦት ተከቦ እንደ ጀግና ሲሄድ ሲመላለስ አየሁ በጥሞና በቄንጥ የሚራመድ ስልጡን ድንቁርና። ሄዶም ገደል መግባቱን አውቃለሁ። ይቺን ተናግሬ ለምን እሞታለሁ? ከመሞት መሰንበት ማን ነው ትንፍሽ የሚል? ምን የጎበረበት አላዋቂነት ላይ ስድብ ቀላቅሎበት እንደ ጅብ በመንጋ ሲረባረብበት ሀቅ እጁን ይሰጣል ለቀጣፊ ጉልበት። ይብላኝ እንጂ ለኛ ኋላ ለቀረ ነው ስልጡኑን መሳሪያ ፋራ ላደረግ ነው። ፈረንጅ ያበጃቸው መች በዚህ ለዚህ ነውና በኢንተርኔት መንገድ በፌስቡክ ጎዳና ሳይገታው ተራራ ሳይገድበው ድንበር እውቀት ይሻገር ዘንድ በተከፈተው በር የተከፋፈልነው ድንቁርናን ነበር። አንዱንም ሳንይዘው ሁሉም አመለጠን። ወይ ከሰማይ ጥበብ ወይ ከዓለም መሰልጠን ወይ ከሀገር ይሉኝታ ወይ ከባህል ውበት ከእናት አባት ምግባር ከአንዱም የለንበት። ባልታረመ ቁጣ ባልተገራ አንደበት ንጹሕ ግድግዳ ላይ ስንለቀልቅ ጭቃ ይህን በመሰለው የሰለጠነ ዕቃ ድንቁርና ገኖ ይሆናል አለቃ። ይጋልባል በቃ እውቀት ባልዘለቀው የውር ድንብር ሲቃ ጨዋነት በራቀው ያልታረመ አንደበት ኋላ ቀርነትን ተከፋፈልንበት። ከሊቅ እስከ ደቂቅ እንደ ማበር ጽዋ እንደ ጸበል ጸዲቅ ሁሉ ሲዳረሳት ሁሉ ሲቃመሳት ካልተጣደበት ድስት ካልተያያዘ ሳት ካልጋለ ምድጃ እየገነፈለ አገር በሌለበት አገር እያዝ ካለ እፈራለሁ እንጂ እንዴት ነው ማልፈራ? ምን ብዬ ገጥማለሁ ሙግታ ተካራ አውቃለሁኝ ከሚል አለማወቅ ጋራ። በፌስቡክ ሜዳ እንደው የማይደርስ ይደርሳል። ጥንት የሞተ ውሻ ዛሬም ይናከሳል። ስድብ እንደ እግዚአብሔር ሸፍጥ እንደ መለኮት በሚመለክበት የታመነ መስኮት የሌለ ጦርነት እየተከፈተ በእኔ ስም እንደ እኔ በአንተ ስም እንዳንተ ያልተናገርነውን እየለፈለፈ ስልጣኔ በእኛ ቆሌው ተገፈፈ። ሰማያዊነትም እንደ ቀልድ አለፈ። ከመቅደሱም ትልቅ ከአውደ ምረት ታዛው ከመስጊዱም ይልቅ አላህ ከሚገዛው ሳያይ የሚያምነውን ታገኛለህ እዛው። ፌስቡክ ላይ ነውና አማኝ የሚበዛው። ምን ይባላል አሁን ይሄ የኛ ነገር? ፈጣሪ ያለውን ለማመን መቸገር፣ ፌስቡክ ያወራውን ለማስቸገር ማመን። እንዴት ተሳካልን በዚህ ስልጡን ዘመን? አቅም አለን ብለን በድንቁርና አቅም ፌስቡክ ላይ ተተክለን ወሬ ስንለቃቅም አርቆ ማሰብም አስቦ መራቅም። የት ደረሱ ካልከኝ ፌስቡክን አታውቅም። ለምን እንዴት መቼ ተብሎ አይጠየቅም። ዝም ብሎ ማመን ነው እንዲያው በደፈና ሳያዩ የሚያምኑ ብፁዕ ናቸውና። ባያመንም ከቶ ብንሆንም ጤነኛ እኛን የለከፈን የፌስቡክ መጋኛ ታማችኋል ካለን ህሙማን ነን እኛ። ምን ጤንነት አለ? ሰው ከፌስቡክ መስኮት አይኑን ከተከለ መታመም ምንድን ነው? እግዜር ሆኖ ገዳይ ራሱ ፌስቡክ ነው። ባልተሳበ ቃታ ማንም ባልተኮሰው እንደ ቀላል ነገር ይሞታል ብዙ ሰው። የገዛ ሞትህን ታየዋለህ አንተም ሬስት ኢን ፒስ ተብሎ ፎቶ ላይ ሲታተም። እንግዲህ ሟች ሲሄድ አይልም ደህና ዋሉ፣ አንተም እንደዋዛ ሞት ቀደመህ አሉ። ምኑን ነግርሃለሁ ከዚያ በኋላማ አንዱ ባለንጀራህ ሞትህን የሰማ መቼም እሱ ሞቷል ባይሆን ባለቤቱ ስልኩን ትይዛለች በምትል ግምቱ ያለ አንዳች ማመንታት ስልክ ላይ ደውሎ
በጉጉስ ሲጠብቅ የሚስትህን ሃሎ ፍጹም ያልጠበቀው ያንተ ድምጽ ተሰምቶት ከፍራቱ ብዛት ሃይማኖቱ ጠፍቶት በስማም ቢስሚላህ በኢየሱስም ብሎ ባንተ ጣዕረ ሞት ሰይጣን ተመስሎ እንዳዋራው ሲያምን ሟችነት ብቻ መች ሰይጣን መባል ጭምር እንዴት እንደማይመች እንዴት እንደሚቀፍ ታያለ በተግባር ስትተዋወቀው ሞትን በግንባር አስበው እንግዲህ መልካሙን ሰው አንተን ሰይጣን ስናረግህ ከሰው ተራውጥተን ያ ቀንደኛው ሰይጣን ልክ እንደ መለኮት መቅደሰ ፌስቡክ ላይ በከፈተው መስኮት ውርደት በሌለበት ተዋርደሃል ካለ ለምን መቼ የት ጋ እንዴት ሊሆን ቻለ ብሎም አይመራመር ኋላ ቀር ጭንቅላት ዙሪያውን ተከቦ ባልነበረ ጠላት ምንም ደም በሌለው ደም አልባ ደም ፍላት ኋላ ቀርነቱን ይጋልባል በቃ ፌስቡክ በተባለ የሰለጠነ ቃ ጥቃቱን ሲሰማ ሞቱ ሲታሰበው ቁጭት እንደሳማ እየለበለበው አገር እያስ ካለ ማን ዳፍሮ ሊናገር ተይዞ እንደማያውቅ አገር በዚህ ነገር የፌስቡክ መጋኛ የመታው ገራገር ሳትሞት ግደል ሲባል ሳትቀደም ቅደም ያልነካውን ነክቶ ሊያረገው ደም በደም ወደ ነገር በሮ ወደ መገዳደል ገባኝ ሲል ደምብሮ በገባበት ገደል ግልቢያው ሲደመደም እናያለን ገና መታለል የማይወድ ብዙ ድንቁርና አራዳ ልሁን ሲል ይሸወዳልና አመሰግናለሁ።